ሰላም ያገሬ ሰዎች እንዴት ናችሁ? ዛሬ አማርኛ ነው የምናወራው እንደምትሰሙት እና የዛሬው ቪዲዮአችን በጣም ስፔሻል ነው። ሞዴል አለችኝ ጓደኛዬ ሞዴል ሆነ ነው የምትሰራው እና የታች ባይ ማርዘል የምታውቋት ከሆነ ታች ባይ ማርዘል ሜካፕ አርቲስት ናት። አዲስ አበባ ውስጥ አብዛኞቹ ፌመሶችን ዘፋኞችን እና አክተሮችን የምትሰራው እሷ ናት፣ አክትረስን እና የእሷን ሜካፖች በጣም ወደዋለሁ። እናንተም እንደምትወዱት ያስታውቃል። ኢንስታግራሟ ይሄንን ይመስላል። እና አንድ ሜካፕ ከሷ መርጬ እንዴት እንደሷ ሜካፕ ማድረግ እንደምትችሉ አሳያችኋለሁ። ስለዚህ ኢንትረስት ከሆናችሁ አብራችሁን ቆዩ። መጀመሪያ ጓደኛዬን ባሪቴን ሞዴል በመሆኗ ቴንኪላት አለው እና ኢንስታግራሟን ዲስክሪፕሽን ቦክስ ላይ እተውላችኋለሁ። ፎሎ አድርጓት። ሜካፕ ከማድረጋችን በፊት ቅንድባችንን እናስተካክላለን። ቅንድብ ሜካፕን ሊያበላሽም ይችላል፣ በጣም ሊጠቅመውም ይችላል። ትልቅ ነገር ስለሆነ ሜካፕ ውስጥ መጀመሪያ ቅንድባችንን ማስተካከል አለብን። አብዛኛውን ጊዜ እኔ በክሬም ነው የምጠቀመው፣ እኔ ላይም ከስተመሬ ላይም፣ ምክንያቱም አያምም እና ቶሎ ብለው ያነሳዋል ጸጉሩን የማያስፈልገውን በጠቅላላ ማለት ነው። እና የምወደው ክሬም ቪት ይባላል እና እሱን ክሬሙን በቅንድብ ብረሽ አርጌ ቅርጿን አስተካክልላታለሁ። ከዛ በኋላ 5 ደቂቃ እንጠብቃለን። ከ5 ደቂቃ በኋላ ሶፍት ፔፐር ይዤ ሁሉንም እናጸዳዋለን። ከዛ በኋላ ደግሞ ፊቷን እንድታጠብ አረጋለሁ። ሁሉም ንጹህ ሲሆን ሜካፑ ፍሬሽ ይመስላል ፊቷ ላይ ማለት ነው። ፊታችንን ከታጠብን በኋላ ዴይ ክሬም ግድ ይላል እና እኔ የምወደው ዴይ ክሬም ፒክቸር ፐርፌክት ዴይ የሚል ነው እና ኤስፒኤፍ አለው። ኤስፒኤፍ ማለት በፀሐይ የሚከላከለን ማለት ነው። ቆዳችንን አበላሽተ ነው ሜካፕ ብንቀባው አያምርም ይሄን ያህል። ስለዚህ ቆዳችንን መጀመሪያ መጠንቀቅና ሃይድሬት ማድረግ አለብን ግድ ይላል። ቀጥዬ የምጠቀመው ፕሮዳክት ዋተርሜሎን ግሎ አልትራ ፋይን ሚስት ይባላል እና ይሄ ፕሮዳክት ሜካፑ የደረቀ እንዳይመስልና ናቹራል ግሎ እንዲሰጠን ማለት ነው። አሁን ቆዳችንን ፕሬፕ ካረግነው በኋላ ፋውንዴሽን ላይ እንሄዳለን። ፋውንዴሽን ላይ አብዛኛውን ጊዜ ሚስቴክ የማየው ነገሩ ከለሩን እንዴት ማች እንደምናረግ አላወቅንም። ማች የምናረገው ከአንገታችን ወይም ከደረታችን ጋር ነው። ምክንያቱም የፊታችን ከለር አብዛኛውን ጊዜ ነጣ ይላል ከአንገታችን እና ከደረታችን። እኔ አሁን የተጠቀምኩት ፋውንዴሽን በሁዳ ቢዩቲ ነው፣ ግን ሁዳ ቢዩቲ በጣም ስለጠቆረባት ትንሽ ደግሞ የኮንሲለር ምናምን አንዳንድ ከለሮችን ደባልቄ ነው አሁን አፕላይ ያረኩት ማለት ነው እሷ ላይ። አሁን እንደምታዩት ከአንገቷ ጋር ማች ያደርጋል። አሁን ደግሞ ኮንሲለር ነው የምንጠቀመው። ኮንሲለር ማለት ፒግመንት የሚሰጠን ነገር ነው። ፒግመንት ደግሞ የማንፈልገውን ነገር እንዳይታይ እንዲሸፍነው ማድረግ የምንችልበት መንገድ ነው። ኮንሲለራችን ከኛ ከለር 3 ሼድ ነጣ ሲል እንደ ሃይላይት መጠቀም እንችላለን። ሃይላይት ደግሞ የምንፈልግበትን ነገሮች ማድመቅ ማለት ነው። ከአይናችን ስር አብዛኛውን ጊዜ ጠቆር ይላል እና ኮንሲለሩን አፕላይ ማድረግ የሚፈለገው አይናችን ጥግ ጋ ነው። እዛ ጋር ማርክ ካረግን በኋላ ደግሞ ከአይናችን መጨረሻው ጋር ጉንጫችንና አይናችንን ከፍ ለማድረግ እዛ ጋርም ወደ ላይ ማርክ እናረጋለን። ሁለቱን ነጥቦች ከአይናችን ስር አገናኝተን ወደ ታች ብለንድ እናረጋለን። እዚህ ጋር አብዛኛውን ጊዜ ጥፋት ማየው በጣም ብዙ ኮንሲለር እንጠቀማለን። በጣም ብዙ ተጠቀምን ማለት ፊታችን አማረ ማለት አይደለም። በትንሽ መጀመር ይሻላል። ከዛ በኋላም ካስፈለገም በትንሽ ትንሽ አድ እየተደረገ ብለንድ አውት ብናረገው ናቹራል ሉክ ይመስላል። ወዲያው እሱን ካረግን በኋላ ፓውደር እላዩ ላይ አፕላይ ማድረግ ያስፈልጋል። ፓውደር ስናረግ የሰራነውን በጠቅላላ ነገሮች እንዲቆይልን ያደርገዋል ማለት ነው። አሁን ሞዴሌ ካንቶርና አፍንጫዋን ማረገው አፍንጫዋ መካከል ላይ በሃይላይት በጣም ቀጭን መስመር እናረጋለን። መጨረሻ ላይ ደግሞ እንደ ነጥብ ነገር እናረጋለን። አሁን የሰራነውን ብለንድ እናረጋለን ማለት ነው፣ ጎኖቹን ብቻ። አይን ሽፋኔዋ ላይ ምንም ከማረጋችን በፊት ኮንሲለር እናረጋለን። እንደዚህ ስናረግ አይሻዶው በኋላ ላይ ይደምቅልናል እና ያምርልናል። በዛውም ከቅንድቧ ታች ሃይላይት አረጋለሁ ቅርጹ በጣም እንዲታይ። እሱን በፓውደር ሰት ካረኩኝ በኋላ ቅንድቧን ወደ ላይ አበጥራለሁ።
ከዛ በኋላ መቀንደብ ጀምራለሁ ማለት ነው። ግን በጣም ብዙ አልቀነድባትም። እንደምታዩት ቅንድቧ መጨረሻ ላይ ነው በጣም ብዙ የሰራውት እንጂ ከፊት ለፊቱ በጣም አልነካውትኝም። ምክንያቱም እንደ ናቹራል እንዲሆን ነው የምንፈልገው። አይ ሻዶ ስንጠቀም መጀመሪያ አይናችንን ገልጠን ማርክ ማድረግ አለብን፣ የቱ ጋር እንደሚጀመርና የቱ ጋር እንደሚጨረስ። እንደዚህ ማርክ ስናደርግ አናበላሽም እና በጣም ወደ ላይና ወይም በጣም ወደ ታች ሜካፓችን እንዳይሆን ነው እንደዚህ አድርገን ማርክ የምናደርገው። እንደምታዩት እኔ አይን ሽፋኔዋ የቱ ጋር እንደሚቋረጥ አይቼ ነው መጀመሪያ ማርክ ያደረኩትኝ። እሱም በጠቅላላ ማርክ ካደረግን በኋላ ወደ ላይ ብለንድ እናደርገዋለን። አይን መጨፈኛዋ ወደ ውጭ አካባቢ ጎልደን ከለር አፕላይ አደርገዋለሁ። ያልተቀባበት ቦታውን በጠቅላላ ሸፍኜ ወደ ውስጥ አካባቢ ደግሞ ከሱ ትንሽ ነጣ ያለ ግን እሱን ብልጭልጭ ነው፣ እሱን አፕላይ አደርገዋለሁ። ያልተቀባበትን በጠቅላላ ሁሉንም ሸፍኜ እሱንም እና ከዛ በኋላ መሀከል ላይ ያሉትን ሁሉንም እንደባለቃቸዋለን ማለት ነው። ኩል በጣም አስፈላጊ ነገር ነው። ናቹራል ሜካፕን ቢሆን ወይም ደማቃ ሜካፕን ቢሆን ኩል ሁሉ ጊዜ መቀባት አለብን። ግን ኩል የምንቀባው ውጭ አይደለም፣ ከቅንድባችን ውስጥ ያለ ቆዳ አለ፣ እዛ ላይ ነው ኩል የምንቀባው። እንደምታዩት ኩል ልዩነት በጣም ያደርጋል። አሁን ከአይኗ ስር ላይ እንዳደረግ ነው አይሻዶ ቀባታለሁ። ውጭ ያለው እንደ ጎልደን፣ ወደ ውስጥ ያለው ደግሞ ትንሽ የነጣ ማለት ነው። ሁለተኛውን አይኗን ከሰራሁትኝ በኋላ ካንቶር እናደርጋለን። የምጠቀመው ስሊክ ካንቶር ፓሌት ነው፣ ፓውደር ፎርም። ይሄንን አሁን ማርክ ሳርግ እንድትስቅ አደርጋለሁ እና የሷ የናቹራል ካንቶር የራሷን ሻዶ ማለት ነው፣ እሱን ተከትዬ መስመር አደርጋለሁ። ከዛ በኋላ ደግሞ ወደ ላይ ነው ብለንድ የምናደርገው እንጂ ወደ ታች አናደርገውም። ግንባሯ ላይም እንደምታዩት ማርክ አድርጌያለሁ። ይሄ ግንባራችንን ትንሽ አነስ እንዲል ኢሉዥን ይፈጥራል። መንጋጋ መስመሯ ላይም አፕላይ አድርጓለሁ፣ እሱንም ደመቅ እንዲያደርግልን። ሻዶ ከጉንጫ ታች እንዳይወርድ ስለማንፈልግ በፓውደር እሱንም ማጽዳት ይቻላል። እንደዚህ እንደማደርገው እንደምታዩት ማለት ነው። አሁን ደግሞ የምጠቀመው ብላሽ ነው። ብላሽ እንደምታዩት ከሻዶው ላይ ነው የምናደርገው፣ ከካንቶር ካረግንበት ትንሽ ላይ ማለት ነው። እሱንም ብለንድ የምናደርገው ወደ ላይ እንጂ ወደ ታች አይደለም። ፊቷ መሀከል ላይም በጣም እንዲደርስም አንፈልግም፣ በጣም አናቹራል ሉክ ስለሆነ ማለት ነው። ስለዚህ በጎኑ ብቻ። ከዛ በኋላ አፍንጫን ካንቶር እያረኩኝ ታያላችሁ። በፊት ሃይላይት ካረግንበት ከጎኖቹ ማለት ነው እና ከአፍንጫዋ እስር። ይሄ አፍንጫዋ ቀጭንና ወደ ላይ ያለ ያስመስለዋል። ልዩነቱ እዚህ ጋር ይታያችኋል። ከዚህ በኋላ የአይን ሽፍቷን ማስካራ ትቀባለች። ከዛ በኋላ ደግሞ ሃይላይተር አረግላታለሁ። ይሄ ደግሞ የምናረገው ብላሽ ካረግንበት ትንሽ ላይ ማለት ነው። እንድባታች ላይም ትንሽ አረግላታለሁ እና አፍንጫዋ ጋር ሃይላይት ያረግንበት ቦታዎች ላይ መጨረሻ ላይ የከንፈሯ ላይ አናስታሲያ በርቨርሊ ሂልስ ሊፕ ግሎስ እቀባታለሁ። ከዛ በኋላ የእርበን ዲኬን ኦል ናይት ስፕሬይ ያረግላታለሁ። ይሄ ቀን ሙሉና ማታውን ሁሉ ሜካፑን እንድትጠቀምበት ይረዳታል። ከዛ በኋላ ጨረስን ማለት ነው።